እጅግ በጣም ለየት ካለ ሰው ስልክ ተደውሎልኛል። በጣም የሚያስደነግጥ ፕሮፋይል ያላት ሰው ነች። ስልክ የደወለችልኝ ማን ነች? ለምን ደወለችልኝ? የሚለው በሰፊው አስረዳችኋለሁ። ያው አለቃ ጋር ሲኬድ ፏ ተብሎ ነው የዝም ብሎ ዝተት መስላ አትሄድም። አባቴ ፈረስ ፈረስ የሚያካክሉ ሶስት ውሾች አሏት። እሷን እንኳን ባልፈራ ውሾቹን ፈራል። ሄጄ አለ ገባው። ስገባ አይዳ አሸናፊ ነች። የአሜሪካን ሀገር በፊልም በፎቶግራፊ እና በቪዥዋል አርት ዲግሪዋን ሰርታለች። አምሹር ርበሃል። ቁርስ አልበላም። ናላብላ እስኪ ቁጫል። ታሪኩ የሚጀምረው ከስድስት ዓመት በፊት ነው። እኔ በጣም ቺስታ ነበርኩኝ። አውቶቢስ ራሱ ያመልጠኛል፣ ያው ያመልጠኛል፣ አይገልጸውም። አውቶቢስ ራሱ አንዳንዴ ያው ግፊያው ነው፣ አንዳንዴ ጨላ ስለሌለኝ አመለጠኝ ብዬ በእግሬ ነው የምቆሰቁሰው። እና የዛ ጊዜ የዲግሪ ደሞዝ 1300 ብር ነበረ፣ ተቆራርጦ 1050 ብር ነበር የሚደርሳቸው ጓደኞቼ። እኔ እሱንም አጥቼ ስራ አጥ ነበርኩኝ። በቃ ጨላ የለም፣ ሳንቲም የለም፣ በጣም ከባድ ነበረ። ከዛ አንድ ቀን ስልክ ተደወለልኝ ማለት ነው። እና ይሄ ስልክ የተደወለልኝ በጣም ከትልቅ ፕሮጀክት ኤንጂኦ ተቋም ነው። ፈተና አለ፣ ስራ ትወዳደራለሁ ያሉኝ። በቃ ሌሊቱ አልነጋ ነው ያለኝ። ምኔ ነግቶ ሄጄ ተወዳድሬ ነው የኔ ሀሳብ። ከዛ በኋላ ነጋ ሄድኩኝ። እቺ ሴት ቁጭ ብላለች ማለት ነው ኢንተርቪው ልታደርገኝ። ላምን አልቻልኩም። በህልሜ ነው ወይስ በእውኔ ነው እቺን ሴት እኔ ላገኛት እችላለሁ በህይወቴ ብዬ አስቤ አላውቅም። ለምን አሰብክ ካላችሁኝ ፕሮፋይሏ ልንገራችሁ። በሆሊውድ ውስጥ ከተሰሩ ፊልሞች መካከል ዘ ኔክድ ማን የሚል ፊልም በዩኒቨርሳል ፒክቸርስ ነው የተሰራው። ፕሮዲውሰር ሆና ሰርታለች። አይ ቲንክ አይዱ በስትራንድ ፊልምስ ኒውዮርክ ውስጥ የተሰራ ነው። አሶሺየት ፕሮዲውሰር ሆና ሰርታለች። ግን ኢትዮጵያዊ ነች የማወራላችሁ ሰው። ቪሌጅ ኢዲየትስ የሚል በሲክስዝ ማን ፊልም ፕሮዳክሽን ኒውዮርክ ውስጥ ፕሮዲውሰር ሆና ሰርታለች። አይ ላይክ ኢት ላይክ ዛት የተሰኘ በኮሎምቢያን ፒክቸርስ የወጣ ፊልም ነው። አሲስታንት ቱ ዘ ፕሮዲውሰር ሆና ሰርታለች። በዚህ ደረጃ በሙያ ከፍ ያለች ሴትዮ፣ እኔ የዛን ጊዜ ምንም ሙያ የሌለኝ ሰው እኔ ማለት ነው። ገብቷቸው እኔ እንዴት ልትፈትነኝ ትችላለች? እግዚአብሔር የሰጠኝ እድል ካልሆነ በስተቀር። ሶ ገባው። ስገባ አይዳ አሸናፊ ነች። ኦ ማይ ጋድ ደነገጥኩ ማለት ነው። ቁጭ አልኩኝ። እንዳልኳችሁ 1300 ደሞዝ አተን ነው እኛ የተጨነቅነው። ደሞዝ ስንት ነው ስላት 20,000 ብር አለች። የራሷ ዶክመንተሪዎች እጅግ በጣም ብዙ ናቸው። ከዓለም አቀፍ ድርጅቶች ጋር ቤተሰብ ነች። የፓናሶኒክ፣ የጂሾክ፣ የሳብ ሚለር፣ የኔትማርክ፣ የኮካኮላ፣ የዳርክ ኤንድ ላቭሊ፣ የትልልቅ ዓለም አቀፍና የኢትዮጵያ ብራንዶች ማስታወቂያ ሰርታለች። ከተቀጠርኩ በኋላ አይዳ በጣም የምትገርም ሰው ነች። በእውቀት ታምናለች እና በአሁኑ ሰዓት በሲኒማቶግራፊ አለ የተባለውን ዳንኤል ግርማን ቀጥራልን፣ ኤዲቲንግ አስተማረን ማለት ነው። ቪዲዮግራፊም ሲያስተምር አንዳንድ ኮርሶች ወስጃለሁ። እነ ዶክተር ምረት ደበበ፣ እነ ሰሎሜ ታደሰ፣ እነ ቢለኔ ስዩም ትልልቅ ትሬነር የተባሉ በዛ ሰዓት አይዳ እየከፈለች እኛን አሰልጥናናለች ማለት ነው። ከዛ በኋላ ደግሞ ራሷ እግሯ ላይ ጋቢ አልብሳ እስከ ሌሊቱ 11 ሰዓት አንድ ቀን ከሌሊቱ 11 ሰዓት ነው ኤዲቲንግ እያስተማረችን ወደ ቤታችን በላዳ ሄድ ነው ማለት ነው። ገጠር እየወሰደችን ልም ያለ ገጠር የሰዎች አኗኗር ምን ይመስላል፣ ኢትዮጵያ ምን ትመስላለች፣ ስለ ኢትዮጵያ ለማውራት ኢትዮጵያን ማየትና ማወቅ አለባችሁ በሚል የህዝቡን አኗኗር ልም ያለ ገጠር እየሄድን ለመጀመሪያ ጊዜ በአውሮፕላን የበረርኩት እኔ በአይዳ ነው። ባህር ዳር በአውሮፕላን ሄደናል። ከዛ ትልልቅ ሆቴል ተይዞልን እናድር ነበር። ያው ሆቴል ስናድር ሶፍትና ሳሙና ይዘን ወደ አዲስ አበባ ግድ ነው። ለምሳሌ የኛ ፕሮጀክት ላይ እንደሷ የሚለው ሙዚቃ ሲሰራ ስንት ሰው ነው የቀጣሽው? ክሩ እዛ ላይ የነበሩ ያስፈልጋል። 130 ሰው ለአንድ ክሊፕ? አንድ ጥያቄ ጠይቀህ፣ ካለዛ ሁሉ ሰው ይሰራ ነበር? እንግዲህ በኋላ ነው እኔ የገባኝ ማለት ነው። ነገሩ ስታየው ግን አንድ ሰው እዛ ላይ እንዴት እንደተሯሯጥን 130 ሆነን ራሱ ነፍሳችን ነው የወጣው። አንድ ሰው ቁጭ ብሎ የማይሰራ ሰው ሰው ምን ትዝ ብሎ የመሰለሽ ጀሪካን ፈልጉ ተባለ። ቢ ከአንቺ ውጭ ያለ ጨዋታ ነው ደርሶሽ ይሆን አይሆን አላ ወቅቱ አልሰማሽ ይሆናል። ና አንቺ የምትላችሁን ሁሉ አምጡላት ነው የምትዩ። ዳይሬክተሯን በጣም ነው ሪስፔክት የምታደርጋት። 120 ሰማያዊ ጀሪካን አምጧል። ከዛ 120 ሰማያዊ ጀሪካን ተበጣጠስን ማለት ነው። አንዱ መርካቶ፣ አንዱ ሾላ፣ አንዱ ምናምን። ከዛ በኋላ ሰማያዊ በቃ ዋጋ ተከፍሎ መጥቶ አየችውና አይ ቢጫ አርጉ ተላለ። ይሄ ባይሆን ኖሮ ግን ትክክል ይመጣ ነበር አይመጣ? እኔ ከሱ በላይ ወደድኩ። እንትን ነው ጣይቱ አቤት
አቤት ይው ስንት ሰው እንደ ነበር ሱራ እሱ ቆይ ከዛ ይብስ ነበር ሰው በሰው በዛት ማለት አምስት መቶ ኤክስትራ ነው ያለው አምስት ካለር ነው ልብሳቸው መሆን ያለበት ልብሱ አምስት የቀይ ቡድን ቀይ ቀይ ጓደኞች አይ አንቺ ዝም ብለሽ ስራ መስራት ነው ትችይ ነው እኔ ባጭር ጊዜ ቢያልቅ ለምን አልጨርሰውም ባጭር ጊዜ በቃ ማንም አይረዳም እኔ አሁን ዛሬ ጠዋት እያሰብኩ ነበረ የተማርኳቸውን ትምህርቶች አንቺ ጋር ከመጣሁ በኋላ አንደኛ አንቺ እግራችን እስኪቀዘግዝ ከሌቱ 11 ሰዓት ታስተምሪናለሽ ኤዲቲንግ ሲነጋ ነው በላረው ደቤታችን ምን ሄደው ከዛ ዳንኤል ግርማ ኤዲቲንግ አንድ ቀን ሲያስተምረን ምን እንዳልኩ ታቂያሽ እኔ በቃ ኒውክሌር ፊዚክስ ሆነብኝ አልገባ ማለት አይ ግን በጣም ቀረ ቢለው ከዛ በመስኮት ወጣን አያጭ እኔ እኮ የራሴ ድርጅት ያለኝ ሰው ነኝ አልኩኝ በሙዚቃው ዓለም ደግሞ የብሪትኒ ስፒርስ እጅግ በጣም ተወዳጅ የሆነ ሙዚቃ ቪዲዮ ሱፐርቫይዘር ሆና ሰርታለች ታዋቂዋ የአሊያን ሙዚቃ ሙዚክ ቪዲዮ ሱፐርቫይዘር ሆና ሰርታለች ጄዚ ጄፍ እና ዘ ፍሬሽ ፕሪንስ የተሰኘውን የሙዚክ ቪዲዮም ሰርታለች በጣም ብዙ ነገሮችን ያየሁት እኔ በአይዳ ነው ብር ምን እንደሆነ ያየሁት ከፈረንጆች ጋር መስራት ለምሳሌ ከሆሊውድ ከኤችቢኦ ከእንግሊዝ የሆሊውድ ዳይሬክተሮችና ጸሐፊዎችን አምጥታ ኮርስ ሰጣናለች የስክሪፕት ራይቲንግ ሲሪያል ድራማ እንዴት ይጻፋል ኢትዮጵያም ተቀጥራ ሰርታለች የሚገርማችሁ አይዳ ማለት ነው ሶ አሁን አይዳ ደወለችልኝ ማለት ነው ዛሬ በጣም የሚያስደነግጥና ሰርፕራይዝ የሚያደርግ ነገር ነው ያለች ለከተገናኘን 3 አመት በላይ አልፎናል ደውላ እሸቱ አለችኝ አቤት አምስት ቪዲዮዎች ሰርቻለሁና አስተያየት እንድትሰጠኝ ፈልጌ ነው አላለችኝ እኔ አይዳ እንዴ እኔ ላንቺ አስተያየት ልሰጥሽ ስንት አመት ሆነ አንተ የመጀመሪያን ዩቲዩብ ፖስት ካረክ 2017 ሜይ ምናምን ቀን ነው 6 አመት ግን ዩቲዩቡ ዝም ብሎ ስታንድ አፕ ተፖስቶበት ከዛ በኋላ 2 አመት ሆነን አልሰራ አይ አይ የሰራው ነው ማለት በትክክል የሰራው 2 አመት ተኩል ነው በቃ ምን ማለት ነው ቆይ 2 አመት ተኩል አ አልገባኝ ቆይ ይሄ ሁሉ ሾው በ2 አመት ይሄ ሁሉ ሾው 2 አመት ተኩል ዋው 1300 ቪዲዮ ሰርተናልና it feels like forever ሲሰማው ደከመ የአር ኬሊን የሙዚቃ ቪዲዮ ሱፐርቫይዘር ሆና ሰርታለች የባክስትሪት ቦይስ የሙዚቃ ቪዲዮ ሱፐርቫይዘር ሆና ሰርታለች ቡስታ ሬምስ ቱ ሾርት ቢ ሌጂት ጆኒ ራጋ በጣም በርካታ የሙዚቃ ቪዲዮዎችን ቪዲዮ ሱፐርቫይዘር ፕሮዲውሰር አሲስታንት ፕሮዲውሰር ሆና ሰርታለች እንግዲህ አስቡት አስተያየት እንድትሰጠኝ ፈልጌ ነው አላለች 25 አመት በሙያው የቆየሽ ሴትዮ እንዴት ስላት አይ ዩቲዩብ ከፍቻለሁ አንተ ደግሞ በዩቲዩብ የፈለገ ቢሆን ሲኒየር ነህ ስለዚህ አስተያየት እንድትሰጠኝ ፈልጋለሁ አለች አሁን እኔ እየተንቀጠቀጥኩ ነው ማለት ነው ምን ብዬ ነው አስተያየትን ብሰጣት ብሰጣትስ አሁን እውነት 100% ትቀበለኛለች ጫን ካለች ደግሞ ያው ጭራይን ቆልፌ ወደ ቤቴ እመጣለሁ ማለት ነው ምን ችግር አለው እኔ በጣም ደስ ያለኝ ዩቲዩብ መክፈትሽ ምን መሰለሽ አይዲዬ በዩቲዩብ የተሻለ ነገር ይገባዋል ኢትዮጵያስ እስማማለሁ ግን ወደ ዩቲዩብ ስመጪ ምን ያህል ዝግጅት አድርገሽ መጣሽ ማለት ለአንድ አመት ሐሳቡን አሰብኩኝ ለአንድ አመት ቲንክ በቀን 7 ሰዓት ዩቲዩብ አየሁኝ ዋው አነበብኩኝ ከዛ ፕላኒን ጻፍኩኝ ለክሩ እና ለማከፍራቸው ሰው የነገርኳቸው ከቀረጻ ምናልባት 2 ወር በፊት ነው ከዛ 2 ወር ፕሪፕሮዳክሽን ከዛ ቀረጻ የቻናሉን ስም ኢትዮጵያ ያልሹ ምን ማለት ነው ለምንድን ነው አንድ ጓደኛ የነበረና ማረሳው ደራሲ ነው ኃይልዬ ተቆል ኃይልዬ ታደሰ እና ይጎስ ይሄ ያልኩት እኮ ኃይልዬ ብለሽ ማንንም ይጠራል አረሳተ እና ይሄ ከጨመርከበት ነገር ደስ ይላል እና ኢትዮጵያ ኦሬዲ አገራችን ይሄ ስትላደም ደስ ይላል አሁን ዶንኪ ቲዩብ ላይ ነኝ ድምጽ ላይ ላቸው ድምጽ መሆን ነው ጎሌ አንቺ ምን ችግር ፈታሉ በሽ ታስብ ያለሽ በዩቲዩብ ይወለ በሁለት ነገር ነው የተነሳው አንድ እነሱ እኛ ምናምን ሰርችቶኛል ሲያገር መጥፎ ወሬ ሰርችቶኛል እኔ ሁልጊዜ እኔ ኢትዮጵያን በደንብ ዙር ያለው ማለት ይችላል በሰራ አሁን አንተ የሆነ ስለ አፌ ምናምን ስለነጭ በደንብ በማላቅ ኢትዮጵያን ሊመስል ይችላል እሺ አፌ ያዚያ ስለማልቀኝ በደንብ አቋልና ቁጥር ለማን ታቆም ሰው ስታወራ ምን ያህል ኮመን ነገር እንዳላችሁ ምን ያህል ማንንም ሰው ካወራው የሆነ ምትግባባት ቦታ እንደሚገኝ እነሱ ነገር ደስ ይለኛል አንድ በጣም ወደው ኮት አለና ይጎስ every person you know knows something you know ሁሉ ሰው ምትታወቅ አንተ ማታቀውን አንድ ነገር ያቃል ዋው ለብዙዎች እኮ ሮል ሞዴል የሚሆን ካሪየር እና ባዮግራፊ አለ እንደገና ደግሞ ዓለምንም ኢትዮጵያንም በደንብ ዞረሽ አይተሻል
ብዙ ትልልቅ ስራዎች ሰርተሻል። እንደኛ አይነት ባለሙያ አፍርተሻል። ማን ነው ስሙ ተበቃው? ማመረት አቶ ምህረት አያቅማ እንደው እሺ ገብተሻል አይደል? እንደ ሰው በቃ ቁጭ ብለሽ ስታወሪው ለኔ ትምርት እየሰጠሽኝ እኮ ነው። ነገ እኔ ሜጅ ማንንም ሰው ማውራት እንዳለብኝ በሙያ በክብር በስልጣን በገንዘብ በተለያየ ነገር ከፍ ያሉ ሰዎች ማንንም ሰው ሰው በመሆኑ ማውራትና ከዛም ሰው የሆነ ነገር እንደሚያገኙ ከለምን ይጠርጣ። አንተ ምን አይነት አረቀ ነው የምትወደው? የተገኘውን እንጠጣለን። ግን የትኛውን የምትወደው? የማር ነው የምትወደው? ዳምሳ አረቄ ቢሆን ይመረጣል። ከሌሊቱ 10 ተኩል ነው። ምህረት የአረቄ አፍቃሪ እንደሆነ ስለማቅ ወደ ደብረ ብርሃን አረቄ ገበያ ይሄዳል። ደብረ ብርሃን ድረስ ለምን ሄዳችሁ? አረቄ ለሱ ለመግዛት አንድ ቦታ ሄደ መግዛት አለ። እሱ ብሎ ከከተማ ገዝቶ ይሰጣል። ምንድነው ፋኑ እሱ ታዲያ? ወስተ ፋኑ እና እና ደሞ እሱ ኤክስፐርት ነኝ አላለ? መቀመስ አለበት አይደል? እና ይሄ ነገር አጃለው ምናምን ያልኩ ነው የሚቀዝም ገባ ምን አጣረ በጣም ነው አጋ ምናምን ያለው በጣም በጣም እንድጠሩ ታም ፋኑ የሆነ ሰውዬ ነው ይልቀባ ምን ፕሮዳክሽን ላይ ስለሆንኩ እኮ ነው የሚገርመኝ እኔ። አረቄ ደብረ ብርሃን ሄዳችሁና አረቄ ገዝታችሁ መጣችሁ አለቀ። እኔ አሁን ደብረ ብርሃን ቤት ሰርግ ነው የምሰራው። ትልልቅ የሆሊውድ እነ ዊል ስሚዝ እነ ባክ ስትሪት ቦይስ ከእነዚህ ሰዎች ጋር እንዴት ልትገናኝ ይቻልሽ? ይኸውልህ አሁን ባክ ስትሪት ቦይስ ልጆች ነበሩ። እኔም በነገራችን ላይ ትንሽ አንዳንድ ምናምን እኮ በጣም የቆየ ስራ ነው እንዳልኩ የሰባተኛ ክፍልን ወረቀት አውጣ እንደማለት ነው። እና እስከዚህ አሁን ብሪትኒ ስፒርስ ባክስትሪት ቦይዝ መሰለ ስራቸው። ግን የመጨረሻ ስኬታማ ስራቸው ላይ የተሳተፍሽው መጀመሪያቸው ነው። የሚገርም ነገር የሁሉም የአሊያ የመጀመሪያ አልበም ነው። ብሪትኒ ስፒርስ የመጀመሪያዋ ነበረ እና ዩዝ የመጀመሪያው ሲሆን ሬከርድ ካምፓኒ በደንብ ኢንቨስት አደረጋል። ከትምህርት ቤት እንደወጣሽ ነው አንቺ ወይስ ትንሽ ሰርተሻል? ይኸውልህ ከትምህርት ቤት እንደወጣሁ እኔ በጣም ወላጆቼን ለሁሌ ማመሰግናቸው በቃ መጀመሪያ ግን በዛን ጊዜ ፊልም ምናምን ሰው አይረዳህም። የእኔ ወላጆች በጣም ተረድተውኝ ነበረ። ስለዚህ ልክ ከትምህርት ቤት ስወጣ ኑሮ መጀመሪያ ትንሽ ብር ተሰጠኝ። ማለት የትም ቦታ በነፃ መስራት እችላለሁ። እሺ፣ እሱ ነው ፍሪደም ይሰጥ አይደለ? ካለ ብር መስራት እችላለሁ። ከዛ ይሄ አይ ላይክ ኢት ላይክ ዛት የሚባል ፊልም ነበረ director Darnell Martin. No. I didn't mean to hurt you, Lucette. Hey, kunnen alle katchen. Hey, kunnen da, ani ben tsama gar tfelgallo alkun. Eish. Kaza ski qoy minam tabarna. Al wori jawru samichachawal. Yone copyright minam cha woraka tasfelgal. Tafasu neger. Ani gana salketter ichi belgi minam bicha sos qerfeto mechekachawal. Ah. ከዛ ተከተልኩ። እሺ ከዛ ከበነጻና በነጻ ሳይሆን ወደ ክፍያ ገባሁ። እሱ ፊልም ሳልክ የፊልሙ ፕሮዲውሰሯ በጣም የታወቀች ሴትዮ ናት። እኔ ወደ ጃይቭ ሬኮርድስ ላይ ልመለስ ነው፣ ካላንቺ እዛ አልሄድም። እኔ ሬኮርድ ካምፓኒ መስራት ምንም ሀሳብ የለኝም። በያኔ ደግሞ ፊልም ስኩል ከተማርክ ኮመርሻል እና ሚዚክ ቪዲዮ የሆነ ተራ ነገር በቃ እኛም ትኩል ፈርዳት ነገር ነበረ። ፊልም ነው ፊልም መስራት የምፈልገው። ከዛ አድረስ ሚዚክ ቪዲዮ መጀመሪያ ሰራውኝና አይ በቃ አንቺስ ሙሉ ሙሉ የምትቆጣጠሪው ቪዲዮቻቸውን ምስል እሷ የምትፈልገው ማርክ። ኦኬ፣ ፕሮዲውሰሯ የምትፈልገው ማርክ ይሄንን ሂድና ቀረጺ እስከ ሎንድሪ ናምጪ። ሰፊ ነበረ መጀመሪያ የኔን ክሬቲቭ ያየችው ቢሃይንድ ዘ ሲንስ ሹት አድርጋለች። እሱን ሰራውኝና እሱን አይቶ አሞዱልስ ሱፕ ለኮሎምቢያ ማለት ተሰጠ። ስለዚህ መጀመሪያ የራሴ ቀረስኩት እሷን ነበር እና ከጠብቅ ላይ ዋው ነገር አስብሏታል። ከዛ የመጀመሪያ አይ ቲንክ ማይ ማይ ፌቨሪት ክሊፕስ የመጀመሪያ ስራው parents don't understand. እዛ ላይ ምን ነበር ያንቺ ስራ? ሱፐርቫይዘር የፕሪቪስ ግሪ ሱፐርቫይዘር። ሶ ሱፐርቫይዘር አሁን ለማያውቅ ሰው እኔ ዳይሬክተሩን ቀጥራለሁ። እሺ፣ ለምሳሌ ፕሮዳክሽን ካምፓኒ አለ። አንተ ሶስታችሁ አስገባችሁ ወረቀት የብሪትኒ ስፒርስ የቪዲዮ እንደዚህ አድርጌ ነው መስራት ፈልጋለሁ። ያንተን መረጥኩኝ። አንተ የራስ ፕሮዲውሰር አለ። እኔ ደግሞ እኔ ነኝ የምቀጥር። እኔ ሬኮርድ ካምፓኒ ሁኜ ነው መሰራው። አይ አንደርስታንድ። አንተ እንደ ተቀጣሪ አውትሶርስ የምትደረገበት ነው። ዳት ሃው ኢት ወርክስ። ከዛ እሱን ከጨረስኩ በኋላ የራሴን ድርጅት ከፈትኩኝ። እዛ ድርጅት ደግሞ
ብር የምትሰራው በኮመርሻል ነው። በማስታወቂያ ማለት ነው። ግን ላይክ በደንብ ትከፈለ። ከዛ ለእኛ ምን አለን፣ አሪፍ አሪፍ ዳይሬክተሮች የሚባሉ ኢንዲፔንደንት ዳይሬክተሮች ፊልም ይሰሩ፣ የእኛ ካምፓኒ ኮመርሻላችሁ በኩል ፊልም ሳሪ እንዲሰራ ከፈለጋችሁ እኛ ነው የምንሰራላችሁ ብለን አሪፍ ዳይሬክተሮች ሰበሰብንና በቃ ሳናግር ማዕትራ መጣል ብዙ ብር ተከፈለ። አሁን ብዙ ብር ስትይ ለምሳሌ ከአንድ ትልቅ ማስታወቂያ ስራ እስከ ምን ማለት ነው? $300,000 ዋ አኖ ላይክ ቢግ ማኒ ኮመርሻል ኢዝ ቢግ ማኒ። ላንድ ማስታወቂያ ምን ያልክሩ ነው እዛ ላይ ማለት ነው የሚኖረው? የማክዶናልድስ ኮመርሻል ነው። ማክዶናልድ? አዎ። የኔ ዳይሬክተር የሚቀርጸው ሳንዱቹን ብቻ ነው። ለ63 ሰው ነው 63 ሰው ሳንዱቹን ለመቅረጽ አይረሳኝም። ዳቧ ሰሊጥ አላት በበቀን ደቢያ ለምን ህጉ የእውነተኛውን ሳንዱች ካልሆነ ከቀረጽክ ያስቀጣል፣ በህግ ያስቀጣል። ተመርምረ በማይክሮስኮፕ ታይ ለማስቀመጥ ነው ለመቀረጽ ነው። ቴሌቪዥን ከፍቶ ለማየት ልጆቹ ተኙ እንዴ? አልተኙም። ታዳጊዎቹ ወጡ አሉ ይ ብለው መሳቀቆ ያሳስበናል። ናብሊስ ሀገሬ ቢዝነስ፣ ድንቅ ልጆች፣ ምን ልታዘዝ፣ እንዲሁም የእሁዱን አዝናኝ ዝግጅት ዘና ሀገሬን ጨምሮ ተወዳጅ የሀገሬ ቲቪ ፕሮግራሞችን በሀገሬ ቲቪ ይከታተሉ። አዲስ የዜና መልክ ይዞ የቀረበ የቴሌቪዥን ጣቢያ እየተዝናኑ መረጃዎችን የሚያገኙበት በዩቲዩብ፣ በቲክቶክ፣ በፌስቡክ እና በቴሌግራም ሀገሬ ቲቪን አሁኑኑ ላይክና ሰብስክራይብ በማድረግ የሚመጥኖት መረጃ እንዲደርሶት ይፍቀዱ። ከዛ በሱ የተነሳ ኢትን እንደ ጆል ኮን ይባላሉ፣ በጣም ማይ ፌቨሪት ፊልም ሜከሮች ናቸው። የእነሱ ፕሮዲሰር ቤን ባረንሆልስ የሚባል እሱ ሂቶክ ሚ አንደር ሂዝ ዊንግ። በቃ አንቺ ከነገር መስራት ያለብሽ አይተሰረ ብር ተንቀሳቀሰች ምናምን ተባልኩ። እነሱ ያን አመት ደግሞ ፋርጎ የሚባል ፊልም ሰርቶ አካደሚ ወርድ አሸንፏል ለበስክሪን ፕላይ። ዲስ ጋይዝ አር ኤኒ ብቻ ለመወዳቸው የሚወደዱ ሰዎች ናቸው። እሱ አንድ ጻፈና ይህን ፕሮዲሰር ፈልጋለሁ አለ። እኔ ያለው ብዬ ብሩን ሬዝ አድርገን አምስት ሚሊዮን ነው ምናምን ዶላርስ ምናምን ሬዝ አድርገን መጀመሪያ ግማሽ ስንደርስ ደግሞ ዩኒቨርሳል ፒክቸርስ መጥቶ ገዛ። መጀመሪያ የእውነት ብር ይሰራል። ጥሩ ብር ገዛችሁ? ቀጥታ ቤት ኮስታሪካ ገዛ። ሀያ ቤት ብቻ ሆነ እድሜ ጨፈርን። በቃ ምንም ያው ያን ያሁን አንቺ ጥቁር ነሽ፣ ሴት ነሽ፣ ምንም ማተር አድርጎ አያውቅም። በቃ እዚህ ስላደኩ ነው መሰለኝ። ያው እዚህ ስታደግ በቃ ከኢትዮጵያ ማንም አይበልጥም ብለህ ነው የምታምነው። መቼም ተሰምቶ ሶ ነጮቹን ተወዳድረሽ ነው እንግዲህ ስራ የምትወስጂው። ኦፍኮርስ ማስታወቂያ አንቺ ጋር ለማሰራት ሲመጣ ብዙ ነጭ ፕሮዲሰሮች፣ ብዙ ነጭ ዳይሬክተሮች። አዎ፣ ግን እኛ ደግሞ አሪፍ አሪፍ ዳይሬክተሮቹን ያዝናቸዋል። ይዘሽ እኮ ጨዋታ ኒውዮርክ በስራ ነው። If you can make it here, you can make it anywhere. የሚባለው እዚህ ነው። እና የሚባለው ደግሞ አንተ if you don't want your job በሁለት ሰከንድ ውስጥ ሌላ ሰው ይወስድብሃል። በሁለት ሰከንድ ውስጥ የሚተካ ሰው አለ። በሁለት ሰከንድ ሁለት በጣም የሚወደውን አርቲስት ሰርፕራይዝ እንግዳ አድርገን ጋብዘናል። ዝም ብላችሁ ራንደም ሊሄደች ነው የምታዋሪው ሰው የመጀመሪያ ያየ ነው ሰው ዛሬ ወርደና ናገራለን። ልክ ስለ ጫርፍታን አየ ነው አቆምን። አንድ ሳይምን የሚባል ልጅ አለ እኛ ጋር የሚሰራ ሉጫ ጥቁር ነው ያለው። እሱን ነው መጀመሪያ የላክ ነው እና ቀይ የሆነ ነገር ብቻ የውጭ ሀገር ሰው መስሎታል። ሃይማኖቴን ሊለውጥ ነው ይሄ ልጅ ብሏል። ሃይማኖት ስብከት ምናምን መሰለው። አሁን እኔ ኦርቶዶክስ ነኝ፣ ቤተሰብ ኦርቶዶክስ ነኝ፣ ግን ክር አላረግም። ግን ኦርቶዶክስ ነኝ። አንዱ ልጅ እኛ ጋር ያደርጋል። ከዛ መኪና ውስጥ ይሄን እሱ ላናግረዋል። ማተቡን አይቶ ማለ ለመላይ በልጅቡ። እኔ ደግሞ የገረመኝ ማለት ነው የአበሻ ባህሪ ስለሆነ ማለት ነው በጣም ደስ የሚለኝ ባህሪ ምንም ነገር ኢምፕረስድ ማይሆኑት ነገር ነው። በጣም ነው የሚያስቀኝ። ስልኩ ኢምፕረስ ዳይሆን አበሻ አበሾች ከሰለብሪቲ ጋር አይፈልጉም። እሺ እና ደግሞ በቃ ይሄ የሉበ አሁን ምህረት ለእኔ በጣም የውዱ ዘፋኝ ነው። አሸበር በጣም ሁሌ ከፍተዋለሁ ስልኬ ላይ አለ ሜሞሪው ላይ። ምንም አክት አላደረገም ሲመጣ ስላልተቀረጸ እንዳይሆን ለቅመን መጨረሻ ለብቻ ረጉድ ያለው እና በቃ ለእኔ ሲንሴር መሆኑት አጠገቡ ሂዶ ሞደውን ሰው አገኘው። ከዛ ለእኔ እሱ ነው በቃ እናቆዋለን እንጂ ደስ እንዳለው በቃ በኢንተሌክቹዋሊ ምንም አይታይበት። የወደ ሆናችን የምወደው ሰው አገኘት በቃ እነግራንድ አበባ ሸሪ አበባ
አበባ ማበበ ናሞ ተባለሽ ያው ነይ ሊስትሮ ነሽ ብር ስጣቸው። ጫማውን ካስተረገ በኋላ ሰጥቶ የሚያቀው ትልቁ ቲፕ ስንት ነው? 100 ብር። እኔ ዛሬ ስንት ምሰጥ ይመስላል? ቲፕ አንድ 200 16 ጥፍ ነው ምሰጥ 1600 አሜሪካን ሀገር ለዌይተርስ $100 ከሰጠክ በደስታ ታለቅሳለች። እንደ ሳይንስ ኤክስፐሪመንት ፋሲኔት አድርጎኝ አም ደስ ይለኛል። ግን በጣም ታንክ ዩ። ዛሬ 12 ጥፍ ነው የሚሰጠ። እሺ ልክ ነኛ። ኢትዮጵያዊ ሰላም ሰላም። ግን ደስ አለ ብዙ ነገር በጣም ነው ደስ የሚለው። ግን ከመዛቴ በፊት እኔ በአሜሪካን ጭንቅላቴ በቃ እነስ ደስ ብዙ እኔ በጣም ነው የተደነቅኩት። የዋናው ሲል ያቺን ምስኪን እናት ከልጆች ትሰማለች ያወራሉ። እማዬ እሁድ ቀን እንደዚህ ሄደው ግቧሻ ለምን አንሄድም? እማዬ መዋኛ ውሰጅኝ፣ እዚህ ውሰጅኝ ትለኛል። ልጇን 40 ቀን ሙሉ ተከታትለሽ ዋና ስታስተምሪና እሷ ራሷ አስገር ኮሚቴት ሆና መከታተሏ እሱ ነው ደግሞ አስደናቂው ነገር። ቲ ማለት ስንዴ ቃሪያ ይሹ ለ19 ደቂቃ ሾ 4 ወር ሙሉ 40 ቀን የቀረጽሽ አምስት ወር አቀ መጀመሪያ ጋር ተጨምሮ እኔን ተስፋል ታስቆርጪ ነው እንዴ? ከዚህ ከስራበት ከቪዲዮዎችሽ ጠንካራ መጨረሻ ያለው የዚህ የዋናው ነው። ባይ ዘ ወይ ኦኬ። ለምን ደስ ለኔ ማለት ነው የዋናው በቃ እየጠበቅኩ ነው ያየሁት ውጤቱ። ችላ ተዋኛለች ወይስ አትዋኝም? አንድ አሁን የምህረት ቪዲዮ ላይ ያለኝ ኮሜንት፣ እሺ ዘፋኙ አሸብር በላይን መጨረሻ ላይ አመት ሰርፕራይዝ እንደምታረጊው ኢንትሮ ልትሰሪልን ይገባ ነበር። ይኸውልህ ሰርቼው ከዛ አውጥቼው ከዛ ሰርቼው ከዛ አውጥቼው ልብ መሰለ ማንን ታመጣ ነው ወይ ብሎ ሁክ ይሆናል ወይ ብለ መጀመሪያ ስንት ድራፍት አለ ሰውየው ኢንትሮ ላይ አለ። ከዛ እንዴ እኩል ኦዲየንሱ እኩል ሰርፕራይዝ ይሁን ወይ ብለን ደግሞ ወደዛ ለወጥ ነው። ስለዚህ አይ ቲንክ ዩ ኩድ ቢ ራይት ተሳስተን ይሆናል እንጂ ሳናስበው ቅርትን ሳይሆን ከዛ መጨረሻ ላይ ወሰንን። አንተ ገምትሮ መጀመሪያ ላይ መምጣት ነበር። ለምንድን ነው እኔ አሸብር በላይ የታወቀ ድምፃዊ ነው። ይሄ ሰውዬ ደግሞ በጥበቃ ስራ የሚተዳደር አዲስ አበባ ውስጥ ቤቱ ሊመጣ አይደለም ኮንሰርቱንም ሄዶ የማያይ ሰው ነው። ስለዚህ ዛሬ አሸብር በላይ ቤቱ አመጣለሁ ምን እንደሚል እናያለን። ብቲ ግልጽ ነው እቀበላለሁ። በጣም ፓወርፉል ሾው ነው። ለሰውዬው ያረክሽለ ነገር በጣም ደስ የሚለው። ወደ ኋላ ደግሞ ልመልስሽና አዳም ሻንክማን ሆሊውድ ላይ እንዴት ነው የምትተዋወቁት? ትልልቅ ስራዎቹ ምንድን ናቸው? እሱን ደግሞ ቅድመ ብዬ ነበረ። ይሄ የራሳችን ሶስት ኢንተርቴንመንት ስንከፍት የታወቁ ኢንዲፔንደንት ፊልም ሰሪዎች ኮመርሻል እናሰራ ብለን የመጣ ናቸው። ከዛ እሱ ከኛ ጋር አንድ ሁለት ሚዚክ ቪዲዮ ሰራ። ካንትሪ ሚዚክ ደበኛ ካቦይ ካንትሪ ሚዚክ እና እሱ የሚታወቀው ሂዝ ኮሪዮግራፈር እሱ። ከዛ በኋላ በደንብ ብሎፕ ያደረገው ልክ እኛ እዚህ ሲመጣ አባት የታመመና እዚህ ሲመጣ ወደ አንድ ሀያ ፊልም ሄርስፕሬ በጣም ፌመስ ነው የእሱ Rock of Ages, The Wedding Planner, Step Up. አሜሪካን ትልቅ ያረጓት በፊልማቸው ነው። ያለ የሌላ ነገራቸውን ያሳያሉ። አገር ለመገንባት ይጠቀሙበታል ይባላል። እውነት ነው እንደዛ ነው ማለት ሆሊውድ ፊልም ላይ የሚታየውን አሜሪካ አንድ አደሉ። እንኳን አሜሪካን ነው እኛ ፊልም ተማሪዎች ነን። መጀመሪያ የምታጠነው የማንን ፊልሞች? ፕሮፓጋንዳ ፊልሞች ነው መሰለ፣ የሂትለር ፕሮፓጋንዳ ፊልሞች፣ የሙስሊም ፕሮፓጋንዳ ፊልሞች። አገርን ለሰው እይታ ምን እንደሚመስል መገንባት የእውነት ግንባታ ነው። ስራዬ ተብሎ በሌየር የሚገነባ ነው። ዋናው ትልቁ ሀብታቸው እኮ ምንም ሁሉም ሰው እንግዲህ ሚያ ሆሊውድ ፊልም ነው። በዛ መሰረት አለ ሁላ ሲሉ አሜሪካ መሄድ የምንፈልገው። It was a beautiful fall morning. There was the loudest noise I had ever heard.
ለምሳሌ አሜሪካን ክብር ሚነኩ ፊልሞችን የሚጽፉ ሰዎች ወይም ደግሞ አሜሪካን ያለውን መጥፎ ነገር የሚያሳዩ ፊልሞችን አያበረታቱም ማለት ነው። አያበረታቱም ማለት ማለት አይፈልግም። ሶ እነዚህ ፊልሞች ግለሰብ ኢንስፓየርድ ነው የሚጽፋቸው ናቸው ወይስ አርግ እየተባለ ነው? አይ ግለሰብ ነው። እንግሊዝ ቢቢሲ ኢዝ ቢቢሲ BBC is owned by government. Hey, shit. Hollywood is show me the money, baby. ስለዚህ በቃ ቪለን ቢሆኑ የዘመኑ ቪለን ነው እንጂ በመንግስት ዲክቴት አይደለም። ኦኬ. Hollywood is commercial is to make money. ሌላ ምንም ጉዳይ የላቸው። እነዛ መሃል አሜሪካ የሚኖሩት ይሄ አረቦች ምሉታ ለነሱ ጠላት ነውላቸው። እንዴት ግን ልመጭ ይችላል? ሆሊውድን የሚያል ቦታ አስተሽ በጣም ቀለ አባቴ ታመመ። ኦኬ ከሱ ጋር ለመሆን መጣው። ኦኬ አረፈ። እሺ ቆየው። ሲያርፍ እንደውም ምን ቀረኝ እዚህ ብለሽ እንዴት አለች? እኔ ኮስታሪካ የኖርኩ ነበር። ከኮስታሪካ ነው የመጣው። አባቴ በጣም ወደውለው። ስለዚህ በጣም ከመቀሳቀሳቀሰኝ ለትንሽ ጊዜ። ከዛ ካክተስ የሚባል ድርጅት ነበረ። ካክተስ ስራ አስካይጆን ኮይ እና ኮካኮላ ያኔ መጀመሪያ ምናምን አድርገ ብር የምታሸንፈው አሁን ብዙ አሉ መሰለኝ። የመጀመሪያውን ኮካኮላ ይሸልም ነበር ያኔ። የመጀመሪያውን የሰራ ነው ኮካኮላ አልቆ ኢትዮጵያ ውስጥ ፔፕሲን ተከራየን። ኮካኮላ አለቀ ፋብሪካውን። ኮካኮላ ኢትዮጵያ ውስጥ አለቀ። ቢያበርቱት ቢያበርቱት አይበቃል። በዛ ስራ አሪክ የሆነ ወረቀት ተላከልን። ዩ ኖ ሃይስት ኢንክሪዝ ኦፍ ሴልስ ኢን ኮካኮላ ኢን ኤኒ ቴሪቶሪ ሲንስ ዘ ቢጊኒንግ ኦፍ ዘ ካምፓኒ። ዋው! ከዛ ከዛ ሁለት ልጆች ከኔ ጋር ቢሰሩት የኮካ ሰራተኞች ማለት ነው። አሁን እሺ የሉ በቃ። በዛች ስራ ሶስታችንም ተተኮሰ። የሆነ ማማከር አይዲያ አለ ዩቲዩብ ላይ የምሰራው ለሽ ነበር። መጀመሪያ ነገር እንደዚህ አንዳንድ ፊድባክ ፈልጌ ነበረ። ለምን እንዳልኩ የጅማሬ ነው። አንድ ልጅ አጋጠመ። እኔ ምናልባት እስከዛሬ ካጋጠመ ከሁሉ በላይ የምወደው ልጅ ነው። የቆሎ ተማሪ ነበረ። በጣም ሃይማኖተኛ ነው። አያቱ ቄስ ናቸው። ቆሎ ተማሪ አቋርቶ ሄደ እና እሱ ረግመውኛል ብሎ ነው የሚያምነው። ይቅርታም አልጠየቃቸው። ስለዚህ እኔ የእሱ ጋር ኤፒሶድ ማድረግ የሚፈልገው ሂጄ እሱ ነገር በቃ ይቅርታ እንዲያስጠይቅ ነው ማድረግ የሚፈልገው። እንዴት አገኘሽው ልጁን? በቃ መንገድ ላይ መንገድ ላይ እና ላምበረት አካባቢ ነው እና ይሄ አውቶቡሶች ሲመጡ ሆቴል የሚያስይዙ ሰዎች አሉ አለ። እንደዛ ነው የሚሰራ። አገሩ ሚዛን ቴፒ የሚባል ነው። ከጅማ ወደ ሁለት ሰዓት ተኩል መንገድ ነው። አሉ በህይወት? አሉ በህይወት። እኔ ደግሞ አውቃለሁ የትልቅ ሰው ምርቀት ግዴታ ነው። በተለይ የራስ አያት እና ይህ ልታዩ ደግሞ በቃ መንፈሱ ደስ ይላል። እና በቃ አይቻሉ አንተ ሾው ላይ በቃ ስለምትችልበት ማለት ነው። እሱን ኮምፕሊሽ እሱንም ጋይድ እንዲታረኝ እና ሁለተኛ ነገር ደግሞ አንዳንድ ያልከው ኢንትሮ ላይ ማስተካከል ያለብኝ ምናምን ነገሮች አንድ ኮምቢኔሽን አድርገን እንድታገዘኝ ነው እሱ ላይ ፈለጉ። ዘመን አካሂዶ አልገባኝ። ፍቅር ሻን አርሚ ፕሮግራም ነበረን እና እዚሁ ከተማ ላይ ጣሉ ሰዎች ምናምን እናስታርቅበት ነበረ። ስንት ሰው ነው የሚያስፈልገው ለማስታረቅ? መጀመሪያ በቤተ ክርስቲያን ከሄድን አምስትም ሶስትም ሰባትም ይሆናል። አሁን ዝም ብሎ ኦል ቁጥር አራት ቁጥር ምናምን አይሆንም። ሶስትም ከሆነ ሚስጥረ ስላሴ ነው፣ አምስትም ከሆነ አማደ ሚስጥር ነው፣ ሰባትም ሰባቱ ሚስጥራተ ቤተ ክርስቲያን ነው፣ ትርጉም አለው። ስለዚህ ንስሐ አባታቸው እንዲህ እንዲህ ይቅርታ ልጠይቅ አስቤ ያለው ምን ባረግ ይሻላል ይላል። እሳቸው የሚሰጡት አድቫይዝ ይኖራል። አሁን ኢንትሮ አስቤ ልበል። አሁን ይህን ሾው ብንሰራው ስሙ ማን ነው? ያሬድ። ያሬድ የዛሬ አምስት ዓመት የጀመረውን የቆሎ ትምህርት አቋርጦ ሰርቼ እበላለሁ ብሎ ከተማ ገብቷል። እዚህ ከመጣ በኋላ ግን ህይወት እንዳሰበው አልሆነም። እናም በልቡ ምናልባት አያቴ ደግሞኝ ይሆን እንዴ ብሎ ያስባል። ታዲያ ለምን አያቱን ይቅርታ እንዲጠይቅ ወደ አገሩ ሚዛን ቴፕ ይዘን አንሄድም? አያቱ ይቅርታውን ይቀበሉ ይሆን ወይስ ጭራሽ አልረገምኩም ብለው በፍቅር ያቅፉታል? አብረን እናያለን። በጣም አም ሶ ኢምፕረስ። በቃ ቱ ኤንድ ሃፍ ይርስ እዚህ መድረስ በጣም የሚገርም ነገር ነው። ቴንክ ዩ ሶ ማች አይዲ ኢንትሮዲዩሲንግ ሚ ቱ ዘ ኦዲየንስ ዮር ኦዲየንስ የኔ ሰብስክራይበሮች በጠቅላላ እንግዲህ ሜንቶሬን የሙያ መምህሬን ጄኒዛ ሙያ ያስተማረችኝን የሙያ እናቴን አይዳን ኢትዮጵያ በሚል የሚመጥናችሁን ስራ የምሰራበት ዩቲዩብ ቻናል ይዛ መታለች። አኩሩኝ እስቲ ዛሬ እንግዲህ ገባ ገባ እያላችሁ በሼ ስም እያላችሁ እያያችሁ በሼ ስም እያላችሁ ኮሜንት አድርጉ። በሼ ስም ሰጣት የምችለው ትልቁ ስጦታ ሰብስክራይበሮቼ ነው። እሷ እድሜ ልክ እውቀቷን ሰጥታኛለች እና እናንተ ሰብስክራይብ እያደረጋችሁ ብዙ ቪዲዮ እንድታመርትልን እንደሱ አይነት አዋቂ ሰዎች ወደ ዩቲዩብ እንዲመጡልን
ሰብስክራይብ ያረግን አላፊነታችንን ወጣላል። በጣም thank you ሲያየ ስከታዲየ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።